አርቲስት አሊቢራ የኢትዮጵያ ኢትዮጵያ የሙዚቃ ኢንዱስትሪ አሁን ለደረሰበት ደረጃ ባለውለታ ከሆኑት አንጋፋ ከያንያን መካከል በቀዳሚነት ከሚቀመጡት ይመደባል በበርካታ የኢትዮጵያ ቋንቋዎች ጭምር በተጫወታቸው ሙዚቃዎቹ የሚታወቀው አርቲስት አሊቢራ በተለይ በአፋን ኦሮሞ በተጫወታቸው በርካታ ሙዚቃዎቹ ዘመን ተሻጋሪ ተጽዕኖ ፈጣሪ መሆን ችሏል በግንቦት 1940 ዓ.ም. ምረት በድሬዶ የተወለደው አርቲስት አሊቢራ በህፃንነቱ የተለያዩ ሀገር ውስጥና ዓለም አቀፍ ሙዚቃዎችን እያዳመጠ ማደጉንና ለትምርት ቤት ጓደኞቹና ለቤት ሰቦቹ በማንጎራጎር የሙዚቃ ህይወቱን መጀመሩን በተለያዩ ጊዜያት ከሰጣቸው ቃለ ምልልሶች መረዳትም ይቻላል የመጀመሪያ ደረጃ ትምርቱን እዛው በድሬዶ ከተማ ሁለተኛ ደረጃ ትምህርቱን ደግሞ በአዲስ አበባ ካቴድራል ትምህርት ቤት ነው የተከታተለው አሜሪካን ሀገር በሚገኘው የሳንታ ሞኒካ ኮሌጅም የሙዚቃ ትምርቱን ተከታትሏል አርቲስት አሊቢራ በ1954 ዓ ም የኦሮሞን ሙዚቃ ለማስተዋወቅ ዓላማ ያደረገ የባህላዊ ሙዚቃ ቡድን አፍረን በመቀላቀል ነበረ የሙዚቃ ስራውን የጀመረው በቡድኑ ውስጥ ሌላ አሊ የተባለ ልጅ በመኖሩ ሁለቱ ለመለየት መጀመሪያ ከሚያዜመው ቢራዳ ባሬ ዘፈን ተወስዶ አሊ ቢራ የሚለው ስም እንደተሰጠውም እንደዚሁ ይነገራል አሊ ስለ አፍረን የሙዚቃ በአንድ ወቅት ሲናገርም እኔ ከመስራቾቹ አንዱ ነኝ እንጂ መስራች አይደለሁም ብሏል በድሜ ከነሱ ስላለው አፍረንቀሎን ከመሰረቱት ውስጥም አሊ ሸቦ የሚባል እሱም ከሀረማ ዩኒቨርሲቲ የክብር ዶክትሬት የተሰጠው የሙዚቃ ባለሙያ ይጠቀሳል እኔ ከነሱ ጋር ተቀላቂ አፍረንቀሎን መሰረትኩም ብሏል አርቲስት አሊቢራ አሊቢራ ሙዚቃዎቹን ራሱ ያቀናብራል ኡድ ጊታር ኪቦርድ ፒያኖ አኮርዲዮን ና ሃርሞኒካን አሳምሮ ይጫወታል አርቲስቱ በተስረቅራቂ ድምፁ ዘመን ተሻጋሪ ጥሩ ሙዚቃን ከመጫወት በተጨማሪም የግጥምና ዜማ ደራሲም ነው አርቲስት አሊቢራ በክብር ዘበኛ ኦርኬስትራ ተቀጥሮም ለሶስት ዓመታት ሰርቷል እንዲሁም በአይቤክስ ባንድን በመቀላቀል ለስምንት ዓመታት የሙዚቃ ስራዎቹን በዲ አፍሪክ ሲያቀርብም ቆይቷል ስለ ፍቅር ስለ አካባቢ ስለ ፖለቲካ በጥቅሉ ከ267 በላይ ሙዚቃዎቹን ተጫውቷል አሊ ጊታር ፒያኖ ኡዱና ሌሎች የሙዚቃ ምሳሪያዎችም እንደዚሁ መጫወቱ ለሙዚቃ ስራው እጅግ እንዳገዘው ነው እንግዲህ የሙዚቃ ባለሙያዎች የሚመሰክሩት አርቲስቱ ደግሞ በርካታ ቋንቋዎችን መጫወቱም እንደዚሁ ልዩ ያደርገዋል የሀረሪን የሶማልኛን የሱዳኒ እንደዚሁም የአረብኛ ቋንቋን ሙዚቃዎችንም አሳምሮ መጫወት እንደሚችል ነው የሚነገረው